ሰላም ሰላም ውድ የሳይት ቤተሰቦች፣ እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ የከተራ በዓል በተለያዩ አካባቢዎች በድምቀት ይከበራል። ነገ ደግሞ የመስቀል በተለያዩ አካባቢ ናችሁ ለምትከታተሉን ይህም ፕሮግራም ለምታገኙ ሰዎች በሰላም በጥሩ ሁኔታ እንድታሳልፉ እንግዲህ እኛም መልካም ምኞታችንን እንገልጻለን። ዛሬ ይዘን የመጣነው መረጃ የጥቁር ገበያ ላይ ማስጠንቀቂያ ወጥቷል። የኤሌክትሪክ መኪኖች ደግሞ በስፋት ይገቡ መሆኑን ሰምተናል። ከዛ ውጭ የፓውንድ ስትርሊንግ የእንግሊዙ ገንዘብ በከፍተኛ ሁኔታ እየቀነሰ ያሽቆለቆለ መምጣቱን ሰምተናል። እጃችሁ ላይ ያላችሁ ሰዎች የእንግሊዝ ፓውንድ የምትጠቀሙ ሰዎች መረጃው ያስፈልጋችኋል። ወደፊት በምታገኙት እንቅስቃሴ ጥንቃቄ እንድታደርጉ ነው። ዝርዝር መረጃውን ልንገራችሁ። ቢዝነስ ላይ፣ ቪዛ፣ የዓለም አቀፍ የጉዞ መረጃዎች ላይ ነው የምንሰራው። እንዲሁም የዓለም አቀፍ የተለያዩ መረጃዎች ላይ እንሰራለን። ዝርዝር መረጃውን ልንገራችሁ። በህገ ወጥ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ ማስጠንቀቂያ ተሰጥቷል። ይህም እንግዲህ ዛሬ ያገኘነው መረጃ በህገ ወጥ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ የፋይናንስ ደህንነት አገልግሎት አሳስቧል። አንዳንድ አካላት በህጋዊ የገንዘብ ማስተላለፍ ወይም ደግሞ ህጋዊ ሀዋላ ሽፋን የገንዘብ ማስተላለፍ አገልግሎት በመስጠት አገሪቱ የተለያዩ ምንጮች ማግኘት ለሚገባት የውጭ ምንዛሬ በማሳጣት ብሎም የውጭ ምንዛሬን በውጭ አገራት በማስቀረት የፋይናንስ ወንጀል ድርጊት በመፈጸም ላይ ይገኛሉም ተብሏል። ተቀማጭነታቸውን ከኢትዮጵያ ውጭ በማድረግ ኢትዮጵያ ውስጥ ከሆኑ ግብረ አበሮቻቸው ጋር በመመሳጠር ድርጊቱ እንደሚፈጽሙ ነው የፋይናንስ ደህንነት አገልግሎት ያስታወቀው። በተለይም አዶሉስ እንዲሁም ደግሞ ሸጌ፣ ሰላም፣ ሬድሲ የተባሉና ተቀማጭነታቸውን በውጭ አገር አድርገው በገንዘብ ማስተላለፍ ተግባር ላይ የተሰማሩት አካላት በህጋዊ መንገድ ወደ ኢትዮጵያ መግባት የነበረበትን የውጭ ምንዛሪ ወደ ኢትዮጵያ ባንኮች የላኩ በማስመሰል ሐሰተኛ ደረሰኝ ጭምር በማዘጋጀት በመጠቀም የውጭ ምንዛሬውን በውጭ አገራት በማስቀረት በኢትዮጵያ ውስጥ የውጭ አገራት ገንዘብ ምንዛሬና የኑሮ ውድነት እንዲባባስ በማድረግ ላይ መሆናቸውን ከደህንነት አገልግሎቱ ያገኘነው መረጃ ያመላክታል ብሏል። ዋልታ እንግዲህ አዶሌስ ሸጌ፣ ሰላም፣ ሬድሲ የተባሉት ገንዘብ አስተላላፊዎች በኢትዮጵያ ውስጥ ከሚገኙ ግብረ አበሮቻቸው ጋር ከሆኑ ከ600 በላይ የሂሳብ ምንጮች በኢትዮጵያ ብር ክፍያ ሲፈጽሙ እንደነበረም ታውቋል ነው የተባለው። ከነዚህ አካላት አጋር በማግኘት የሚገባትን የውጭ ምንዛሬ በውጭ አገራት ከማስቀረት በተጨማሪ በውጭ አገራት የቀረውና ወደ ኢትዮጵያ በህጋዊ መንገድ መግባት የነበረበት ገንዘብ የኮንትሮባንድ ንግድን ጨምሮ ለተለያዩ የወንጀል ድርጊቶች መፈጸሚያ እንዲውል በማድረግ በኢትዮጵያ የፋይናንስ ስርዓት ላይ ጉዳት በማድረስ ተግባር ላይ መሰማራታቸውን ተጠቅሟል የተባለው የኢፌዴሪ ፋይናንስ ደህንነት አገልግሎት አውቀውም ሆነ ሳያውቁ የወንጀል ድርጊት ተዋናይ ተባባሪ የሆኑ አካላት ከድርጊታቸው እንዲታቀቡ አሳስቧል። ሌላው ዛሬ ይዘን ወደ እናንተ የመጣነው መረጃ የኤሌክትሪክ መኪኖች በከፍተኛ ሁኔታ እየጨመሩ ነው። የፓውንድ ስተርሊንግ የመግዛት አቅም ከዶላር ላይ በጣም ሲነጻጸር ታይቶ በማይታወቅ ደረጃ ዝቅ ብሏልም ተብሏል። ዛሬ እንግዲህ እንዲሁ የፓውንድ መረጃን ስነግራችሁ ከ1971 ዓ.ም ከአውሮፓውያኑ አቆጣጠር በኋላ ታይቶ በማይታወቅ ደረጃ የዩናይትድ ኪንግደም ፓውንድ ከአሜሪካ ዶላር ጋር ሲነጻጸር ያለው ዋጋ ማሽቆልቆሉ ተነግሯል። ፓውንድ ስተርሊንግ በእስያ ገበያ ያለውን የመግዛት አቅም በ4% የወረደ ሲሆን አንዱ ፓውንድ የአንድ ፓውንድ ዋጋ ቀደም ሲል ከነበረው በ1.05 ወደ 1.0327 ዶላር ዝቅ ብሏል ነው የተባለው። ይህ የተሰማው የዩናይትድ ኪንግደም ቻንስለር ካውሲ ኮርትኔክ በከፍተኛ የብድር ድጋፍ የታገዘ ታሪካዊ የታክስ ቅነሳን ይፋ ካደረጉ በኋላም ነው የተባለው። በአሜሪካ ማዕከላዊ ባንክ እየተደረገ ያለው ዶላርን የማጠናከርና የወለድ ምጣኔ ጭማሪ የዩናይትድ ኪንግደም ዩኬ ፓውንድ ከዶላር አንጻር ያለው የመግዛት አቅም ጫና ውስጥ እንዲገባ ምክንያት ሆኗል ተብሏል። በተጨማሪም ከዶላር አንጻር የዩሮ የመግዛት አቅም ከ20 ዓመት ወዲህ በእስያ ገበያ ታይቶ በማይታወቅ ደረጃ ዝቅ ብሏልም ተብሏል። ይህም እንግዲህ በዩክሬን የተቀሰቀሰው ጦርነት ያስከተለው የነዳጅ ቀውስ መቼ እንደሚፈታ ምልክት አለማሳየቱ ባለሀብቶችን አሳስቧልም ተብሏል። በአሁኑ ወቅት ሁሉም የመገበያያ ገንዘቦች ከዶላር አንጻር ያላቸው አቅም የተዳከመ ሲሆን የአሜሪካ ዶላር ከፍተኛ ጥንካሬ ያሳየ መምጣቱን የቢቢሲ መረጃ ይገልጻል። ሌላው ደግሞ የኤሌክትሪክ መኪና በኤሌክትሪክ ኃይል ላይ ያተኮረ ትራንስፖርት ተደራሽ ለማድረግ እየተሰራ ነውም ተብሏል። ዛሬ በኢትዮጵያ የአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት በኤሌክትሪክ ኃይል ላይ ያተኮረ ትራንስፖርት ሎጂስቲክ አገልግሎት ተደራሽ ለማድረግ እየሰራ መሆኑን የትራንስፖርትና ሎጂስቲክ ሚኒስቴር ዳግማዊ ሞገስ ገልጸዋል። ከዚህ ጋር ተያይዘው እንግዲህ አትሌት ሻለቃ ኃይለ ገብረስላሴም እንዲሁ የተለያዩ ኤሌክትሪክ መኪናዎችን ከዚህ በፊት ሲመረት ከነበረው በይበልጥ ደግሞ ገበያ ላይ ለማስገባት የተሰራ መሆኑን
እንዲሁ ገልጿል ማለት ነው። ባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት በኤሌክትሪክ ላይ የተመሰረተና ጤናማ ትራንስፖርት ማበረታታት በሚል መሪ ሀሳብ ምክክር እየተካሄደ ነው። ሚኒስትሯ ዳግማዊት ሞገስ በምክክር መድረኩ ላይ እንደገለጹት በአየር ንብረት ለውጥ ምክንያት በዓለም ላይ ከፍተኛ የድርቅ፣ የጎርፍ መጥለቅለቅ፣ ሌሎችም ችግሮች እየተፈጠሩ ይገኛሉ። የትራንስፖርትና ሎጂስቲክስ ዘርፉ በነዳጅ ላይ የተመሰረተ በመሆኑ የአየር ንብረት ለውጥ ከሚከሰትባቸው ምክንያቶች መካከል አንዱ ነውም ተብሏል። በቀጣይ 10 ዓመት በኤሌክትሪክ የሚሰሩ ተሽከርካሪዎችና የህዝብ ትራንስፖርቶች ወደ አገልግሎት ለማስገባት የማበረታቻቸው እንዲሁም ደግሞ ሌሎች ስርዓቶችም እንደዚሁ መዘርጋቱን ተናግሯል። የባህር ዳር ዩኒቨርሲቲ በኤሌክትሪክ የሚሰራ የትራንስፖርት አገልግሎትን ለማስፋት የሚደረገውን ጥረት ለማገዝ ካሪኩለም ቀርጾ የሰለጠነ ሰው ኃይል ለማፍራት እያደረገ ያለው ጥረት የሚያበረታታ በመሆኑ ተገቢው ድጋፍ እንደሚደረግም አስታውቋል። ባህር ዳር ዩኒቨርሲቲ ፕሬዚዳንት ፍሬው ተገኝ ዶክተር በወክላቸው ዩኒቨርሲቲ የአገሪቱ ኢኮኖሚ የሚፈልገውን የሰለጠነና የበቃ የሰው ኃይል ለማቅረብ በጥናት ላይ ተመስርቶ እየሰራ ነውም ብሏል። በመድረኩ ላይ አትሌት ሻለቃ ኃይለ ገብረስላሴን ጨምሮ ሌሎች የኤሌክትሪክ መኪናዎች የሚገጣጥሙ ድርጅቶች ያላቸው ባለሀብቶች፣ ምሁራን፣ የፌዴራል የስራ ኃላፊዎች መሳተፋቸውም ተዘግቧል። ከዚህ ጋር ተያይዘው እንግዲህ አትሌት ኃይለ ገብረስላሴ የኤሌክትሪክ ተሽከርካሪ ማምረት እንዲሁም ደግሞ የአየር ንብረት ለውጥ ቀውስን ለመፍታት መልካም አጋጣሚ ነውም ብሏል። ከዚህ ጋር ተያይዞ በአየር ንብረት መዛባት ምክንያት የተከሰተውን ቀውስ ለመቋቋም በኢትዮጵያ የተጀመረው የኤሌክትሪክ ተሽከርካሪ ማምረት እና መገጣጠም መልካም አጋጣሚ እንደሆነ አትሌት ሻለቃ ኃይሌ ገብረስላሴ ገልጿል። የአየር ብክለት በዓለም ላይ ያለውን የምናየውን ድርቅ እንዲሁም ደግሞ ሌሎች ችግሮች፣ እሳት፣ የጎርፍ መጥለቅለቅ፣ የሰደድ እሳትና በሽታና ሌሎችም ችግሮች በሰው ልጆች ላይ እልቂት እያስከተለ ይገኛል። የነዳጅ ባለቤት የሆኑና በነዳጅ የሚሰራ መኪና ማምራች ሀገራት ይህን ችግር ወደ ጎን በመተው ለራሳቸው ጥቅም ብቻ በማሰብ በሚፈጥሩት ጫና የዓለም ሀገራት ሌሎች አማራጮችን ከማየት ተገድበው ቆይተዋል። አሁን ላይ ችግሩ ተባብሶ በራሳቸው ላይ ቀውስ በመፍጠሩ የበለጸጉ ሀገራትም ጭምር ፊታቸውን ወደ ታዳሽ ኃይል ልማት ማተኮራቸውን ነው ሻለቃ ኃይሌ ገብረስላሴ ያስረዳው። ኢትዮጵያም ያላትን የግድብ፣ የነፋስ ጂኦተርሚናል፣ ሌሎች ታዳሽ ኃይል ጥቅሞችን በመጠቀም በኤሌክትሪክ የሚሰሩ ተሽከርካሪዎችን ተደራሽ ለማድረግ የተፈጠረውን አጋጣሚ በመጠቀም ይኖርባታልም ብሏል። በኤሌክትሪክ የሚሰራ ተሽከርካሪ መንግስት ለነዳጅ የሚያወጣውን የውጭ ምንዛሪ ለማስቀረት ከዛ ባሻገር ግለሰቦች ለነዳጅ የሚያወጡትን ከፍተኛ የገንዘብና በየማደያው የሚገጥማቸውን ሰልፍ የሚያስቀር ነውም ነው የተባለው። እንደ ኃይሌ ገለጻ የራሱ ድርጅት የሆነው ማራቶን ሞተርስ ይህን ቀድሞ በመገንዘብ በኤሌክትሪክ ኃይል የሚሰራው መኪና በመገጣጠም ምርቱን በማቅረብ ላይ መሆኑን አስረድተዋል። በተጨማሪም የቻርጅ ማዕከላትን በማስፋፋት በኤሌክትሪክ የሚሰሩ መኪኖችን አስመጪዎችና የሚገጣጠሙ ድርጅቶች ጋር በመተባበር ዘርፉን ለማሳደግ እየሰራ መሆኑን ተናግሯል። ይሁን እንጂ አሁን ላይ የሚስተዋለውን የመብራት መቆራረጥ፣ የውጭ ምንዛሬ እጥረትና ሌሎች ችግሮችን መፍታት እንደሚገባም ማሳሰባቸውን ኢዜአ ዘግቧል። ከዚህ ጋር ተያይዘው እንግዲህ የኤሌክትሪክ መኪኖች ኢትዮጵያ ውስጥ አሁን ላይ በስፋት ለማስገባት እንቅስቃሴ አለ። የነዳጅ መኪኖች መወደድ እንዲሁም ደግሞ ከነዳጅ ጋር ተያይዞ ያለው ጭማሪ በከፍተኛ መጠን ከጊዜ ወደ ጊዜ እየጨመረ መምጣቱ በቀጣይም ባሉ ወራት የነዳጅ ዋጋ 80ና ከዛ በላይ ሊደርስ እንደሚችል ይህም በቀጣይ ላይ ያሉ የታዳሽ ኃይል ተጠቅመው የሚሰሩ የኤሌክትሪክ መኪናዎችን ወደ ሀገር ቤት ለማስገባት ትልቅ እንቅስቃሴ አለ። ከዚህ ውስጥ በዋነኝነት ጎግሪን እንዲሁም ማራቶን ሞተርስ እየሰሩ እንደሚገኙ ለማወቅ ችለናል። እንግዲህ በቀጣይ የተለያዩ መረጃዎችን ወደ እናንተ ይዘን ብቅ እንላለን። በተለያየ አካባቢ ናችሁ ለምትገኙ በዓል ለምታከብሩ በድጋሚ መልካም የከተራ በዓል እንዲሁም የመስቀል በዓል ይኑላችሁ። መልካም ጊዜ።